በአገር አቀፍ ደረጃ በአረንጓዴ አሻራ መራ ግብር የታቀደ እቅድ ግብር እንዲመታም፣ የፕላንና ልማት ሚኒስቴር ከተለያዩ ተጠሪ ተቋማት ጋር በምስራቅ ሸዋ ዞን ሎሜ ወረዳ የችግኝ ተከላ መራ ግብር አካሂዷል ከሚኒስቴሩ ጋር የፌዴራል አካባቢ ጥበቃ ባለስልጣን የፌዴራል ስታቲክስ አገልግሎትና የፌዴራል ፖሊስ ጥናት ኢንስቲትዩት በጋራ የችግኝ ተከላ መራ ግብሩን አካሂደዋል በሁለተኛው ምዕራፍ የመጀመሪያ ዙር የአረንጓዴ አሻራ ምርሃ ግብር የፕላንና ልማት ሚኒስቴር ከ41 00 በላይ ችግኞችን ለመትከላቅዶ እየሰራ ይገኛል ያሉት የሚኒስቴሩ ሚኒስቴር ዴታ ጥሩ ማራባተ በዛሬ ሁለት ከተጠሪ ተቋማቱ ጋር ባደረጉት የአረንጓዴ አሻራ ምራ ግብርም ከ2500 በላይ ችግኞችን መትከል መቻሉን አንስተዋል በዚህ አመት ሎሜ ወረዳ ነው ምስራቅ ሸዋ የተመደብ ነው ስለዚህ ቦታው ላይ በአጠቃላይ በዚህ አመት ወደ 41 ሺህ የሚሆን ችግኞችን ነው እንተክላለን ብለን እቅድ የያዝ ነው ስለዚህ ከቅዳችን ውስጥ ይሄ ለሶስተኛ ጊዜ የምናደርገው ነው የመጀመሪያ የማስጀመሪያ መርሀ ክብር በፕላንና ልማት ሚኒስትር አገራዊ የሆነውን የአረንጓዴ አሻራ መርሀ ግብር የማስጀመር ለየት ባለ ፕሮግራም አዘጋጅተን ነበር ያኔ የተከል ናቸው ችግኞች ነበሩ በሁለተኛው ደግሞ የአንድ ጀንበር የአምስት ሚሊየን ችግኙም ጊዜ እንዲሁ በዳግማዊ ምልልክ ትምህርት ቤት ተክለናል አሁን ደግሞ ዋና ከተሰጠን ወረዳ ላይ መጠን ጉድጓዶችን የማዘጋጀት ስራ ወረዳውም ተባብሮን ችግኞችን አቅርቦልን በሚገባ አሁን ዛሬ አትሊስት እስከ ከ22-3በመጪው ሺህ እስከ ችግኝ ብለን ጊዜያትም ኃላፊዎችና ሠራተኞችን በማስተባበር የእንክብካቤና የክትትል ሥራዎች ይሰራሉን ብለዋል ፌዴራል አካባቢ ጥበቃ ዋና ዳይሬክተር ዶክተር ጌታውን ጋር ረደው በበኩላቸው በአገሪቱ እየተደረገ በሚገኘው የአረንጓዴ ያሻራ መረሃግብር በደና ሀብት ላይ አስተማማኝ ለውጥ እየተስተዋለ መሆኑን አንስተዋል የብዙ አይወት መመናመንና የአየር ንብረት ለውጥ አለምን ስጋት ላይ የጣሉ ጉዳዮች ናቸው የሚሉት ዶክተር ጌታውን ይህን ስጋት ለመግታት ኢትዮጵያ ል ሰልፍ ከሄደች ያለችው የአረንጓዴ አሻራ ምራ ግብር አይነተኛ ሚና አለው ብለዋል በዚህም የኢትዮጵያ ደን ሽፋን ከፍ ማለቱንና ከካርበን ልቃት የምታገኘው ገቢም እየጨመረ መምጣቱን አንስተዋል የኢትዮጵያ ምሊኒየም አካባቢ 2021 አካባቢ የነበሩ ጥናቶች ከ3 ፐርሰንት ወርደን እንደነበር ያሳያል በጣም አድጎ እንኳን ከዛ በኋላ በነበሩ ካምፔኖች ተሰርተዋል ቢባል በጣም ከፍ ብሏል ቢባል 10 ፐርሰንት ድረስ የደረሰበት ጊዜ ከቅርብ ጊዜ በፊት እዛ ድረስ አልመጣም ነበር አሁን በተለያየ አይነት ጥናት ማየት እንችላለን በተለያየ አይነት ያው ደን የሚለው ነገር ዴፊኒሽኑ ስለሚለያይ ማለት ነው ጥቅጥቅ ደን ሸብስ እንደዚህ የተባለ ጤነኛ ደን ጥቅጥቅ ያለ ያለ በተለያየ አይነት ሁኔታ ዲፋይን ስለሚደረግ በተለያየ ቤተኛው ማለት ብትወስ የኢትዮጵያ ደን ሽፋን ከ17 እስከ 24 በመቶ ደርሷል ማለት ነው የነን በዚህ ከቀጠልን በ230 30 በመቶ አካባቢያችን ጥብቅና በደን የተሸፈነ ለማድረግ ይሄ አቀፍ የሆነ ቻሌንጅ ነው እሱን ማለፍ የምንችልበት አርባ መቶ ድረስ መሄድ የምንችልበት ትራጀክተሪ ላይ ነው ያለ ነው በአረንጓዴ አሻራ መራ ግብሩ ላይ የተሳተፉት ሰራተኞች በበኩላቸውም የተተከሉት ችግኞች ፍሬያማ እንዲሆኑ የሚንከባከቡ መሆናቸውንም አንስተዋል ሰራተኛው እንደምታዩት በጣም ደስ በሚል ተነሳሽነት ነው ችግኙ እየተከለ የሚገኘው እንግዲህ ይሄ ለግለሰብ አይደለም ለአንድ ሀገር ለጋራ ጥቅማችን ነው ነገ ትውልዳጅ ልጆች የሚኖሩበት መልካም አየር የሚያገኙበት ነውና ይህንን ትልቅ የሆነ የሀገርን ሀብት እንደማበርከት ነው ና አፈር ላይ ማስገባታችን ነገ ፍሬ እንዲያፈራ ነው የምንፈልገው ፍሬውን ተከታትለን ለመልካም ነገር ማዋል ነው ይህን ደግሞ ደስ በሚል ሞራል ነው እኛ እየተከታተልን ያለ ነው ደስ በሚል ስሜት ነው የመጣ ነው ዛሬ እንግዲህ ያው እንዳየው ሁሉም ባለሙያዎችም ከተለያየ መስሪያ ቤት የተወጣጡ ሰዎች ችግኙን እየተከሉት ነው የተዘጋጀው ችግኝ በጣም የተለያዩ ናቸው በጣም ዳይቨርሲፋይድ የሆኑ ናቸው እሱ ደግሞ የራሱ የሆነ አድቫንቴጅ አለው ዛሬ የተተከሉ ችግኞች በየጊዜው እንክብካቤ ይፈልጋሉ በዚህ እንክብካቤ ላይ ደግሞ ሁሉም የድርሻው መወጣት አለበት የተከለው አካል የድርሻው መወጣት አለበት መጥቶ ማየት መንከባከ የሚል ላይ እንደደረሰ ማየት ያስፈልጋል የፕላንና ልማት ሚኒስቴር በአረንጓዴ አሻራ ስራ ላይ ከመሰማራቱ ጎን ለጎን በክረምቴ ስራ ላይም እየተሰማራ መሆኑ ተመላክቷል